ሰላም ጤና ይስጥልን ውድ ተመልካቾቼ በእያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘውኝ። አዲሶች እንኳን ደህና መጣችሁ። ዛሬ ደግሞ በጣም ቆንጆ ከድንች የሚሰራ ጥብስ እንሰራለን። በጣም ነው የሚጣፍጠው፣ በእውነት ተወዱታላችሁ። ሙሉ ስራውን እስከ መጨረሻው ድረስ በጽሞና እንድትከታተሉኝ ጋበዝኩኝ። አመሰግናለሁ። ቀደም ሲል እንደተናገርኩት በዋነኛነት የሚያስፈልገን ድንች ነው። የድንች ጥብስ ነው የምንሰራው። ለሱም እኔ 3 ድንች እዚህ ጋር አዘጋጅቻለሁ። ከፍ ያለ ድንች ነው። እናንተ ደግሞ እንደ ቤተሰባችሁ መጠን በዛም አነስም አርጋችሁ መጠቀም ትችላላችሁ። ከዛ ከላጥኩት በኋላ ይሄንን ለ3 ነው የምከፍለው። እንደዚህ ከፍ አርጌ ቆርጬው ተመልሰን እንገናኛለን። ድንቹን እንቀቅለዋለን። ለመቀቀል ያዘጋጀሁት ውሃ፣ ቀረፋ፣ ሄል፣ ሮዝመሪ ቅጠል እንዲሁም ጨው ነው የምጨምረው መጀመሪያ። ከዛ ድንቹን በደንብ አድርጌ አጥቤዋለሁ ስታርቹ እስከሚጠፋ ድረስ። ይሄንን እጨምርና ከ5 እስከ 7 ደቂቃ የሚሆን አበስለዋለሁ። ተመልካቾቼ በጣም ቆንጆ ሆኖ እንደምፈልገው በስሎልኛል። ያው በጣም ፍርስርስ ማለትም የለበትም ስንሰራው እንዳያስቸግረን። ይሄንን በማጥለያ ላይ አጠነፍፈዋለሁ። የሚቀጥለው ስቴፕ ኦቨን ውስጥ ነው ዛሬ የምሰራው። እናንተ ግን ኦቨን ለሌላችሁ ልጆች በብዛት ኢትዮጵያ ላላችሁም ምናልባት መጠቀም ማትችሉ ካላችሁ ኦቨን በዘይት በመጥበሻ ትንሽ ዘይት አርጋችሁ ጠብሳችሁ መጠቀም ትችላላችሁ። እኔ ትንሽ ዘይቱን ስላልፈለኩት ነው እኔ ኦቨን ውስጥ ዛሬ የማበስለው እንጂ ስቸኩል በዘይት ነው የማበስለውና በጣም ነው የሚጣፍጠው። እንደዛ አርጋችሁ ተጠቀሙልኝ። እዚህ ጋር ትንሽ ፍሬሽ ቁንዶ በርበሬና ዘይት ታድርጌ እንደዚህ ዘረር አረጋለሁ። ዘርዘር አረግና ኦቨኑን በ280 ዲግሪ ሴንቲግሬድ ላይ 20 አርጌ ነው የከፈትኩት። ይሄንን ከ15 እስከ 20 ደቂቃ የሚሆን አበስለዋለሁ። እዚህ ጋር ሽንኩርት አዘጋጅቻለሁ። 2 መካከለኛ ሽንኩርቱንም ልክ ድንቹን እንደከተፍኩት አርጌ ነው የምከትፈው። በጣም ትላልቅም ባይሆን ብቻ ግን ቅርጾቹ ሁሉም አንድ ላይ እንዲመጣልኝ በማለት ነው። እዚህ ጋር ደግሞ 2 ቲማቲም ቆዳውን በፈላ ውሃ አርጌ ነው ላጥኩት። ቲማቲሙንም እንደዛው እከትፋለሁ። ሌላው ቃሪያዎች ናቸው። እዚህ ጋር ቢጫ ቃሪያና 2 አረንጓዴ የሚያቃጥሉ ቃሪያዎች ተጠቅሜያለሁ። አሁን ዝግጁ ነው። ወደ ስራችን እንገባለን። ተመልካቾቼ ድንቹ በዚህ መልኩ እየደረሰልኝ ነው። የመጨረሻው 300 ዲግሪ ሴንቲግሬድ ላይ አረግና አበስለዋለሁ ጎልደን ብራውን እስከሚሆን ድረስ። እዚህ ጋር ደግሞ ሶሱን እናዘጋጃለን። ሶሱን ለማዘጋጀት 1 የሾርባ ማንኪያ ከግማሽ ዘይት እንዲሁም ደግሞ ቀደም ከትፈን ያዘጋጀነው ሽንኩርት ጨምሬ ሚዲየም ፍሌም በሆነ ሰዓት ሶት ያደርገዋለሁ፣ አበስለዋለሁ። ይኸው እዚህ ጋር ደግሞ ቀደም ከተፈተነው ድንች ደርሶልናል። በቂ ነው። በጣም ቆንጆ ሆኖ ነው የደረሰልኝ። እንዳያችሁት ያው ጎልደን ብራውን ነው። መቀቀላችን ውስጥ ድረስ እንዲበስል ያደርግልናል። ለዛ ነው የቀቀልኩት። አሁን ሽንኩርቱን እንዳያችሁ በጣም አልበሰለም፣ መካከለኛ ነው። ቲማቲም እጨምራለሁ። እንግዲህ ጠበስ ነው የምንሰራው። በጣም ነው የሚጣፍጠው። ከዛ ዝንጅብልና ነጭ ሽንኩርት የተፈቀፈቀ አለ፣ እሱን እጨምራለሁ።
በዚህ አጋጣሚ በጣም ትልቅ ይቅርታ ልጠይቅ እወዳለሁ ምክንያቱም ይሄን ሰሞን ብዙዎቻችሁ ጋር ጠፍቻለሁ ትንሽ አልተመቸኝም ከልጆች ጋር ሆኜ በጣም ቢዚ ስለሆንኩኝ ነው ግን እመጣለሁ በጣም ትልቅ ይቅርታ እንድታደርጉልኝ ስል በአክብሮት ተጠይቃለሁ አሁን ድስቱ ስላነሰኝ ከፍ ባለ ድስት ቀይሬዋለሁ ቅድም የፈተፍነውን ቃሪያ እንጨምራለን አሁን በዚህ አጋጣሚ እናንተ እዚህ ጋር የምትፈልጉት ነገር ካለ ጨምራችሁ መመገብ ይቻላል የምትፈልጉት አትክልት ካለ አብራችሁ አብስላችሁ ብትጠቀሙት በጣም ነው የሚጣፍጠው ከዛ ፍሬሽ ብላክ ፔፐር እንዲሁም ደግሞ ትንሽ ጨው እጨምራለሁ ፍሬሽ ሮዝመሪ አሁን ይሄ ቆንጆ ሆኖ ደርሶልኛል ከዚህ እንዲበስል ባናረገው በጣም ቆንጆ ነው ቅድም ያበሰልነውን ድንች እንጨምራለን ድንቹ እንደነገርኳችሁ በዘይት በመጥበሻ ጠብሳችሁ መጠቀም ትችላላችሁ ድጋሚ ለማስታወስ ያህል ነው ከዛ አብሬ ለ1 ደቂቃ ለ2 ደቂቃ የሚሆን ከሶሱ ጋር እንዲዋሃድ አርጌ አበስለዋለሁ በዚህ አጋጣሚ ለመጀመሪያ ጊዜ ቻናል ላይ የመጣችሁ ካላችሁ እንኳን ደህና መጣችሁ ሰቢብ ባላለው ስራዬን አይታችሁ ከወደዳችሁት ሰብስክራይብ በማድረግ ቤተሰብ እንድትሆኑኝ ስል በአክብሮት ተጋብዛለሁ እንዲሁም ላይክ በማድረግ ብታበረታቱኝ እጅግ በጣም ደስ ይለኛል ሌሎች ጋር እንድደርስ ይረዳኛልና ላይክ ማድረጋችሁን አትርሱ ከጎኔ ሆናችሁ ለምታበረታቱኝ ቪዲዮን ሼር እያደረጋችሁ ሳታክቱ አጠገቤ ላላችሁ ተመልካቾች እንዲሁም ዩቲዩበር እህቶች እጅግ በጣም አመሰግናለሁ እግዚአብሔር ያክብርልኝ አሁንም አብሮነታችሁ አይለኝ ደርሷል እሳቱን አጥፍቼ እንግዲህ ገበታ ላይ ነው የምንገናኘው ይሄ ምግብ ከፈለጋችሁ ከሩዝ ጋር ከእንጀራ ጋር እንዲሁም ደግሞ በማንኪያ አርጋችሁ መመገብ ትችላላችሁ በጣም ነው የሚጣፍጠው ለዛሬ የነበረኝ ቪዲዮ ይሄንን ይመስል ነበር እንደምትወዱት እንግዲህ አምናለሁ ከወደዳችሁት ላይክ ማድረጋችሁን አትርሱ እንዲሁም ሼር በማድረግ ሌሎች ሰዎች ጋር እንዲደርስ ብታደርጉልኝ መልካም ምኞቴ ነው እስከዚህ ሰዓት ድረስ ጊዜያችሁን ሰጣችሁ አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ በሌላ በአዲስ ቪዲዮ እስከምንገናኝ ለዛሬ እዚህ ጋር በቃ ሰላሙን ሁሉ ተመኘው በእያላችሁበት ቸር ሰንብቱልኝ